ሰላም ሰላም ጤና ይስጥልኝ እንደምናላችሁ አዜብ ነኝ እንኳን ወደ Azzistyle ዩቲዩብ ቻናል በሰላም መጣችሁ አዲስ ከሆናችሁ ሰብስክራብ በማድረግ ቤተሰብ ነው ነባር ቤተሰቦች ለምታበረታቱኝ ሁላችሁም በያላችሁበት ምስጋና ይድረሳችሁ ላችኋለሁ ዛሬ ይዤላችሁ የመጣሁት ጀምሬያለሁ በነገራችን ላይ ፀጉሬን እንዴት የተሰራው ነበርና ስትሬት ያረኩት ነበር እሱ ላሳያችሁ ብዬ ነው አያችሁ የትኛው ነው እናንተ ምርጫ ይሄ ፍሪዝ ነው ይሄ ስትሬት እንግዲህ ፍሪዝ ነው ፀጉራችንን ስትሬት ለማድረግ ነው የስትሬት ለማስናረቅ ፀጉራችንን ጥቂት የተወሰኑ ነገሮችን ማወቅ አለብን እኔ ከማቃቸው እሱ ላካፍላችሁ ብዬ ነው የትኛው ነው እናንተ ምርጫ ፍሪዝ ነው ስትሬት ነው ፍሪዝ በማድረግ አያችሁ ፀጉሬ ደርቋል በውሃ ምክንያት ማለት ነው ያው አንድ ጊዜ ይሄን ነው የምናደርገው ይሻላል ዋናው የመጀመሪያው ዋንኛው ማወቅ ያለብን ፀጉራችን ቅባት የሌለውና ንጹህ መሆኑን ነው ስትሬት ከማድረጋችን ወይንም ደግሞ ሊዝ ከመሰራታችን በፊት ፀጉራችንን በደንብ አድርገን መታጠብ እና በኮንዲሽነር መታጠብ አለብን ምክንያቱም በሻምፖ ብቻ ከሆነ ስለሚያደርቀው ማለት ነው ሁለተኛው ደግሞ ፀጉራችን ከታጠብን በኋላ ደረቅ መሆን አለበት ስንጨርስ በፎጣ ወይም በማድረጊያ ማድረግ አለብን ሶስተኛ ላይ ደግሞ የምናገኘው የሙቀት መሳሪያዎችን ወይንም ማድረቂያዎችን ሊሶችን ፓሊስትራዎችን ከመጠቀማችን በፊት እነዚህን ሂት ኮንትሮሎችን መጠቀም አለብን ፕሮቴክት እንዲያደርግልን ማለት ነው ቀጥለን ደግሞ ከመሰራታችን በፊት በጣም በኃይሉ በቀነሰ አድርገን ብንጠቀም ጥሩ ነው ምክንያቱም እንዲያምርልን ወይ በጣም እንዲለሰልስልን ወይም ከር ለመስራት ቆንጆ ቅርጽ እንዲይዝልን ብለን የምንጨምረው ፓወር ፀጉራችንን ያቃጥለዋል እና በመታጠብበት ሰዓት ፀጉራችን ይረግፋል ከጥቅም ውጭ ነው የሚሆነው እሱን መጠንቀቅ አለብን ሁሉ ጊዜም ስንሰራ በእጃችን ሞከር አድርገን በጣታችን ጽሁፍም አለው ዘጋ ቁጥሩን አይተን የመጨረሻው ላይ መካከለኛው ላይ አድርገን መሰራት አለብን ምክንያቱም እንደዚህ ተሰርተን ቢያንስ ለሳምንት ብናቆየው ነው ለሳምንት ብለን ፀጉራችንን እስከ መጨረሻው ዳሜጅ ከምናደርገው ማለት ነው ቀነስ አድርገን መሰራት ነው በነገራችን ላይ ይሄ አይመከርም ሙሉ በሙሉ አይመከርም መሰራት ግን ያው ለፕሮግራም ሁሉ ጊዜ ፍሪዝ ማድረግም ሲሰለቸን አንዳንዴ ያው እንሰራለን አንዳንዴ በሳምንት አንዴ ብንሰራ ምንም አይደለም ግን ሁሉ ጊዜ በዚህ ስራ ራሳችንም ሆነ ፀጉር ቤትም መሰራት አይመከርም በመንሰራበት ሰዓት ደግሞ ራሳችን መንሰራ ከሆነ በጣም አጥብቀን መያዝ አይመከርም ምክንያቱም በጣም አጥብቀን በመንይዝበት ሰዓት በጣም ለማለስለስ በመንጣጣርበት ሰዓት ወይንም ቅርጽ ለማስያዝ ከርል ለማድረግ በመንጣጣርበት ሰዓት ፀጉራችንን እናቃጥሏለን ፀጉራችን ኃይሉን ያጣል ማለት ነው ፀጉር ቤትን በሚሰሩን ሰዓት ብዙ ፓወር ከሚጠቀሙ ኃይሉን ጨምረውበት ቶሎ ልስልስ ብሎላቸው እንዲለቁን ነው የሚፈልጉት እና እሱ በኋላ ቤታችን ስንሄድ አጋጥማችኋል ኢቭን ስትታጠቡት ይሸታል እሳት ይላል ያ ፀጉር አሁን ከጥቅም ውጭ ነው እና ይቃጠላል ፀጉሩ ማለት ነው እሱ ላይ በጣም ጥንቃቄ ማድረግ አለብን በጣም ባናለሰልሰው ወይም ደግሞ በጣም እስኪሞት ድረስ ብለን እላዩ ላይ ጥብቅ አድርገን በምንይዝበት ሰዓት ፀጉራችን ይጎዳል ጥንቃቄ ማድረግ አለብን ማለት ነው ሌላው ደግሞ ፀጉራችን የተሰራን ከጨረስን በኋላም ቢሆን ነው እንደዚህ ስትሬት የሆነ ፀጉርን 10 ማበጠር ደጋግሞ መቦረሽ ተገቢ አይደለም ማለት ነው ምክንያቱም የተሰራ የለሰለሰ ስለሆነ አቅም ስለማይኖረው በመናበጥርበት ሰዓት 10 ፀጉሩ የመሰባበር የመቀንጠስና የመነቀል ችግር ያጋጥማል ስለዚህ አንድ ጊዜ ይዘን አንዴ እንቦርሻለን የተያዘው እንዲፍታታለን እናለሰልሳለን በቃ ስንጨርስ አንድ ጊዜ እናበጥሯለን ስንወጣ ደግሞ በመንሄድበት ሰዓት ላይ እናበጥሯለን ማለት ነው ቀን ሙሉ ይዘን ብዙን ጊዜ 10 የምናበጥረው ከሆነ እሱ ጥሩ አይደለም አይመከርም
እሱን ልምድ ካለን ብናቆም ጥሩ ነው እላለሁኝ። ሌላው ደግሞ ፀጉራችን ላይ ቀለም ካለው በፍጹም በኮንዲሽነር ሳንታጠብ ኮንዲሽነር ሳንጠቀም ፀጉራችንን በዚህ ብረት ማለስለስ የለብንም። ምክንያቱም ቀለም ካለው ቀለም በተፈጥሮ ፀጉርን ያደርቃል። ኮንዲሽነር ሳንጠቀም ደግሞ በዚህ ብናለሰልሰው ይሄም ፀጉር የማድረግ ባህሪ ስላለው ፀጉራችን ከጥቅም ውጭ ነው የሚሆነው። ስለዚህ በሻምፖ ከታጠብን በኋላ ኮንዲሽነር አድርገን ፀጉራችን እንዲለሰልስ ማድረግ አለብን። ከዛ በኋላ ያው ሲደርቅ መስራት እንጀምራለን ማለት ነው። ሌላም ደግሞ ፀጉራችን ከተሰራን ከጨረስን ካለቀ በኋላ ማድረግ ያለብን ጥንቃቄ በማግስቱ ነገም ተነስተን እንደዚህ ከማለስለስ ማለት ነው ስንተኛ ፀጉራችን ላይ ሻሽ በማሰር ወይንም ደግሞ ሌላ ሳሳ ያሉ ፀጉራችንን ሙቀት የማያስገቡ የማይሞቀንን የፀጉር መሸፈኛዎችን አድርገን ፀጉራችንን ጠቅልለን ብንተኛ ጧት ስንነሳ እንደዛ ሆኖ ስለምናገኘው ድጋሚ ማስተካከልም ድጋሚ ማለስለስም አይጠበቅብንም ማለት ነው። ስንተኛ ደግሞ ከቻለን ሙቀት የሌላቸው ጥጥ ያልሆኑ ትራሶች አንዳንድ ትራሶች ቆንጆ ትራሶች አሉ። ሙቀት ተኝተን ፀጉራችን ላይ ሙቀት የማይፈጥሩብን ትራሶችን ብንጠቀም ቆንጆ ነው። ምክንያቱም እርጥበት ካላገኘ ይህ ፀጉር እንደዚህ ስትሬት እንደሆነ ነው የሚያድረው። ተመልሶ የመሰብሰብና ዚግዛግ የሚሆን እድል ስለማያገኝ ደግመን ለማለስለስ አይንገደድም ማለት ነው። ይህንን ትራስ ሙቀት የሌለበት ቦታ ላይ ብንተኛ ጠዋት ላይ ምንም አያናደርገውም ማለት ነው ፀጉራችን። ሌላው ደግሞ ፀጉራችንን ስንተኛ ሻሻችን እንዴት አድርገን ነው የምናስረው? ውራፕ እናደርጓለን። ጭንቅላታችን ላይ ሰብስበን በክቡ እናበጥሯለን ዙሪያውን ማለት ነው። እሱም ቪዲዮ ስላልቀረጽኩት ነው። ዙሪያውን እያዞርን እናበጥሯለን። ከዛም እንደዛው ክብ እንደሆነ አናታችን ላይ ሻሻችን ግጥም አድርገን አስረን እንተኛለን ማለት ነው። ምክንያቱም ወደ ታች ወደ መተኛችን ወደ ጀርባችን ጋር ወደ አንገታችን ጋር ፀጉራችን ስለማይወርድ ሙቀትና ላብ አያገኘውም። ስለዚህ አይበላሽም ማለት ነው። ይሄ ረጅም ከሳምንትን በላይ እንዲቆይ የምናደርግበት ጥሩ ዘዴ ነው እና ለ5 ቀን ያክል ነው ማቆየው በቂ ነው። ፀጉሬ በጣም ተጎድቷል በውሃ በበጋ ምክንያት እና ብዙ ካቆየሁት ይነቃቀላል። ለዛ ስል ብዙ አላቆየውም። እንግዲህ ይሄ ነው። እናንተም የፀጉራችሁን ቴክስቸር አይታችሁ ሳታበዙ ሙቀቱን እየለካችሁ እየተቆጣጠራችሁ ቆንጆ አድርጋችሁ እንደምትፈልጉት አድርጋችሁ በጣም ሳትቆዩ ፀጉራችሁን ማለስለስ ትችላላችሁ፣ መዘነት ትችላላችሁ። አያችሁት? ያው በጣም ብዙ ሙትት ያለ አለሳለስ አይደለም የማለሰልሰው እኔ በቃ ቀጥ ካለልኝ እንደዚህ ነው ማደርገው። እናንተ እንደፈለጋችሁት አድርጉት፣ ግን ስቴፕዋን ብቻ መከተል ነው። እዛ ጋር የማውቀውን ያካፈልኳችሁን ማለት ነው። ብዙ የተቃጠለ እንዳይሆን እንዳይሸት ፀጉራችሁ መጠንቀቅ አለብን። ምክንያቱም በጣም ነው የሚጎዳው። እንደነገርኳችሁ አይመከርም። ግዴታና አስፈላጊ ካልሆነ የተፈጥሮ ፀጉራችሁን በባይስትራ በሊዝ ማለስለስ ተገቢ አይደለም። አስፈላጊ ከሆነ ግን እንደዚህ ሞቅ ሞቅ አድርጋችሁ መተው ትችላላችሁ። ይሄ ለማስያዝም ለመሰራትም የፈለግነውን ነገር ለማድረግ ይመቻል ማለት ነው። እላችሁ በቃ እንደዚህ አድርጌ ነው። በዛ ላይ ፀጉራችን ባዶ ከሆነ በጣም ካልሞተ ፀጉራችን ብዙ ፀጉር ነው የሚያመስመስልን። እንደዚህ ስናስይዘው በጣም ከሞተ እንደውም ባዶ ነው የሚሆነው። ፀጉራችንም ተጎድቶ ፀጉራችንም ደግሞ ባዶ ነው የሚመስለው። እንደዚህ ሞቅ አድርገን ከተው ነው ለእኔ ይህንን እመርጣለሁ። እናንተ ደግሞ የፈለጋችሁትን መርጣችሁ ማድረግ ትችላላችሁ ማለት ነው። ተመልካቾቼ እንግዲህ የቪዲዮዬን ሀሳብ እንደተረዳችሁኝ እርግጠኛ ነኝ። ፀጉራችንን ስትሬት ከመሰራታችን ሊዝ ከመሰራታችን በፊት ምን ማድረግ አለብን፣ ከተሰራን በኋላ ምን ማድረግ አለብን የሚሉትን የተወሰኑ ነጥቦችን ወደ እናንተ ለማድረስ ሞክሬያለሁኝ። እርግጠኛ ነኝ እንደምትጠቀሙበትና ጥቅም ላይ እንደምታዋሉት ይጠቅማችኋል ብዬ አስባለሁ። እስካሁን
አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ኮሜንት ለምትጽፉልኝ በርቺ ለምትሉኝ ሁላችሁም ከልብ አመሰግናለሁ። ኮሜንታችሁ በእውነት በጣም ነው የሚያበረታታኝ። ቪዲዮን ለምታዩልኝ ሁላችሁንም አመሰግናለሁ። አዲስ ከሆናችሁም ሰብስክራብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቪዲዮ ስለቀው በሳምንት አንድ ቀን ነው ቪዲዮ የምለቀው። እንዲደርሳችሁ የደውል ምልክቷን ብትጫኗት ቤተሰብነታችን ይቀጥላል ማለት ነው። አመሰግናለሁ። እኔም መልካም ጊዜ እመኝላችኋለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።